በጣም አመሰግናለሁ አቶ በላይ አረናን በተመለከተ በውጪ ድጋፍ ኮሚቴ ውስጥ ነው በህዝብ ግንኙነት ክፍል የሚሰሩት አረና ባውን ሰዓት ያለበት ሁኔታ ምን ይመስላል እንግዲህ በጳጉሜ 4 ምርጫ ይካሄዳል በሚል መራግብር ተይዟል አረና በምርጫው አይሳተፍም እንደምንሰማው ከሆነ አፈናና እስር ባረና ፓርቲ አባላት ላይ ደጋፊዎች ላይ ይፈጸማል የሚል ነገር በተለያየ መልኩ መረጃዎችን እንሰማለን እስኪ አረና ወቅታዊ ሁኔታ ምን ይመስላል አረና ያው እንዳልከው ምርጫው እንደማይሳተፍ ይፋ በሆነ አሳውቀዋል በመግለጫው አሳውቀዋል የማይሳተፍበት ምክንያት ደግሞ አንደኛ አሁን በትግራይ እየተካሄደ ያለው ምርጫ ህግ የጣሰ ህገ መንግስቱም የጣሰ በመሆኑ ሁለተኛ ሁሉም የተለያዩ ፓርቲዎች በተቃዋሚ ደረጃም ይሁን ምርጫው ፍትሃዊ ተአማኒና ሚዛናዊ እንዲሆን ከሁሉም በላይ የመርፌን ቀዳዳ ያህል ጠቦ የነበረውን ምህዳር መስፋት አለበት የተለያዩ አፋኝ ፖሊሲዎችን መወገድ አለባቸው ህገ መንግስቱም መከበር አለበት እና ኢኳሊ ለሁሉም ያሳተፍ ሊያንቀሳቀስ የሚችል ኢንቫይሮንመንት መፈጠር አለበት በትግራይ ብሎ ነው የሚያምነው ስለዚህ ይሄ ሁሉ ሳይደረግ ምርጫ ዛሬ ታስቦ ለነገ የሚካሄድ በአንድ ወር ውስጥ ከስካታ ተካሂዶ ከስካቴ ተምናምን ተብሎ ምርጫ ሊካሄድ አይችልም ነው አጭር ጊዜ ስለሆነ ባጭር ጊዜ ምርጫ መካሄድ አይችልም ቢያንስ 6 ወር የዝግጅት ከዛ በኋላ ምርጫ ይካሄዳል እና ያለፉት 5 ዙር ምርጫዎችን እንዲያውም ኒርሊ አንድ አመት ያህል ነው ዝግጅት የሚደረግባቸው ሶስተኛውና ወሳኙ ደግሞ የኮሮና ጉዳይ ነው ኮሮና ዓለም አቀፍ ወረርሽኝ ነው በትግራይም ደም አሁን እንቅስቃሴ ከተጀመረ ጀምሮ በተለያዩ ምክንያቶች በትግራይ ውስጥም ሆነ በሌሎች ኢትዮጵያ አካባቢዎች የኮሮና ጉዳይ እየተባባሰ እንጂ እየተሻሻለ አይደለም እየከሄደ ያለው ስለዚህ በእነዚህ መስፈርቶች ምክንያት ምርጫው መካሄድ አይችልም አረናም በእነዚህ ምክንያቶች መሳተፍ አልችልም ብሎ ነው ኢሳዊ መግለጫ ያወጣው ቀደም ሲልም እንዳልኩት በርካታ የሆኑ የሰብአዊ መብት ጥሰቶች ይፈጸማሉና አረና ላይ እንዴት ነው የፓርቲ አመራሮቹ ባውን ሰዓት ብዙም ድምጻቸው አይሰማም አባላቶቹም እየታሰሩ እንዳለ በተለያየ መልኩ እንሰማለንና አረና ምን ያደረገ ነው እስቲ ስለ አረና ወቅታዊ ሁኔታ ቢነግሩኝ አረና ያው ከዛ እንትን ካለ ጀምሮ መደበኛው እንደ ፓርቲ የተንቀሳቀሰ ነው በሀገር ደረጃም ያው የመድረክ አባል ነው መድረክ ደረጃም እንግዲህ አንድ እንቅስቃሴ ይደረጋሉ በትግራይ ግን በጣም ውጥረቱ በተለይ ደግሞ ከለፉት 2 አመታት ጀምሮ እስካሁን ድረስ ሲበዛ ደግሞ ይሄ ምርጫ የሚል ሁኔታ ከታሰበ ጀምሮ አረና በትግራይ እንዳይንቀሳቀስ በጣም ባስከፊ ሁኔታ ላይ ነው ያለው በትግራይ አካባቢ አባላቶቹ ይታሰራሉ ይገረፋሉ ይገደላሉ ይሰወራሉ ይሄ የተለመደ እንደውም ለማን አቤት እንበል የት ነው አሁንስ ስለዚህ ጉዳይ ለማን ነው የምንነግረው ለማን ነው አቤት የምንለው ስለሆነ ነው እንጂ የማሰሩ ጉዳይ የመግደሉ ጉዳይ የመግረፉ ጉዳይ ካድሬዎቹ አረና አባላትን በተገኘበት ቦታ በአንዴ በጥፊ መቷቸዋል አንዴ በድንጋይ መቷቸዋል የማይደረግ ነገር የለምና ባንዳ ካሃዲ ተለያዩ ስማስም በማውጣት እንግዲህ አረና እንደ ካሃዲ እንደ ባንዳ እንደ ሁለተኛ ዜጋ ተቆጥሮ በትግራይ ያለውን እንቅስቃሴው አረሰው ባያጠፉትም በተለይ ደግሞ ምርጫ በተቃረበ ቁጥር ሁላችሁም እንደምታውቁት ላለፉት 5 ዙሮችም ምርጫ ሲቃረብ መግረል ይጀምራሉ ህዝቡም ስጋት ውስጥ ገብቶ ሳይወድ በግድ ምርጫው እነሱን እንዲመርጥ ለማድረግ የተለመደ ስራቸው ነበር ዛሬም ይሄው ምርጫ በመጣ ቁጥር ሰው መገደል አለበት ሰው መታሰር አለበት በዚህ ላይ ነው ያለው አቶ በላይ ጳጉሜ 4 ነገ ማለት ነው ምርጫው ይካሄዳል ምርጫው እንደሚካሄድም ታውቋል ከፌደራል መንግስት በኩል ያለው ልዩነትም እየሰፋ ነው መጣው ልዩነቱ እየጠበበ አይደለም ያየን ያለነው ባለፈው ቅዳሜ የፌዴሬሽን ምክር ቤት ያንን በተመለከተ ውሳኔ አስተላልፏል የትግራይ ክልል የፌዴሬሽን ምክር ቤት ያወጣውን ወይም ደግሞ ያስተላለፈውን ውሳኔ አልቀበሉም ብለዋል ይሄንን ጉዳይ እንዴት ታዩታላችሁ ህወሓት አጠቃላይ የፌደራል መንግስት ፓርላማም ይሁን የፌዴሬሽንም ይሁን መንግስቱም ይሁን የምርጫ ቦርድም ይሁን ሁሉ የሚያወጡት መግለጫና የሚያቀርቡት አዋጅ ምናምን ሁሉ አልቀበልም ብለዋል ከሁለት ቀን በፊት የተደረገው የዚህ ፌዴሬሽን ሁኔታም ያው አዲስ ነገር አይደለም عند فيت دبدات يصفوا نبريان نقبلن بلواچوال ቴሌቪዥን በየጊዜው በሚያወጣቸው መግለጫዎችና ውሳኔዎች የፌደራል መንግስቱም ሆነ የፍትህ አካላት ሁሉም የሚያቀርቡትን እንደማይቀበል ነው ሲናገር የቆየው ትናንትናም ፌደሬሽኑ አስተላልፈዋል እሱም አንቀበልም ብለዋል የፌደሬሽን ስብሰባ ከመካሄዱ በፊት ነው ኦሬዲ ዲስኳሊፋይድ ያደረጉት የፌደሬሽኑ ውሳኔ እና ፌደሬሽኑ ያሳለፈው ውሳኔዎችም እንደማይቀበሉት እርግጠኛ ነው ያው እነሱም ተናግረዋል አሁንም አልተቀበሉትም ምርጫው እናካሄዳለን ብለዋል ፌደሬሽንም ተገወጥ ነው ይያለ ነው እንግዲህ ከቃላት ልውውጥ አልፎ ሌላ ምንም ያየነው ነገር ስለሌለ ለወደፊቱ ምን ይሆናል ዝሮ ዝሮ እንዴት ነው የሚቀጣለው ምናምን የሚለው አሁን እንዲሆናል ለመናገር አልችልም ያም ሆነ ግን የፌደሬሽን ምን በግሌ ያለኝ ሪዘርቬሽን ምንድነው ማዕከላዊ መንግስት ወይም በፌደራል መንግስትም ሆነ በፌደሬሽንም ሆነ በፓርላማ ትንሽ ቅሬታ ያለን ምንድነው በትግራይ ሰው የሞተ ነው እየተገደለ ነው የነዚህ ትግራይ ዲሞክራቲክ ፓርቲ ትዴፓ አባላት እየተገረፉ ነው እየተቀጠፉ ነው እየተገደሉ ነው ያረና አባላትን እየተቀጠፉ ነው እየተገደሉ ነው እየታሰሩ ነው እየተሰወሩ ነው ይሄ በግልጽ የሚታይ ነገር ነው ስንት ሰዎች በተለይ ይሄ ምርጫ እስከሚያልፍ ተውሎ ይመስለኛል እንደ ልክ ከኮሮና በላይ ነው የሱሩና መግደሉ ምናምን ልክ ወረርሽኝ ነው የሆነውና ይሄ ፌደሬሽን ይሄ ያያሉ መንግስትም ያያል ፌደሬሽኑም ያያል ፓርላማም ያያል ስለዚህ በትግራይ ሰው ተገደለ ሰው ሞተ ሰው ታሰረ ተወሰተ ተሰደደ ማለት ልክ በኮሪያ በሰሜን ኮሪያ አካባቢ እንደሚሰማ ወይም ደግሞ የአንድ የውጭ ሀገር ወይም ሚድል ኢስት አካባቢ ሰው ሞተ እንደሚባለው ነው ዝም ብሎ የወሬ ሆኖ ነው እንትን ያለው እንጂ መንግስትም ሆነ ፌደሬሽን ወይም ፓርላማ በአጠቃላይ ለሞተ ሚሊዮን ህዝብ ሬድ ላይን እነዚህ ቀይ መስመር ናቸው ማንኛውም ድርጅት ማንኛውም ክልል በሰብአዊ መብት ላይ በሰብአዊ ህይወት ላይ በሰብአዊ ህልውና ላይ ይሄንን ያደረገ ይሄ ሬድ ላይን ነው ተብሎ አዋጅም መውጣት ነበረበት ፌደሬሽኑ ስለምርጫው ሁኔታ ነው እየተናገረ ያለው እንጂ የሰብአዊ ሁኔታ ኦፍ ኮርስ የወልቃይት በራያ በመናመን ተቀሰዋል ግን በወልቃይትና በራያ ብቻ አይደለም የሞተ ያለው በመላ ትግራይ ነው የታሰረ የሞተ የተገደለ ያለው ለምሳሌ አንድ ነገር ልንገር አሁን በዚህ ምርጫ ብለው ከጀመሩ ወዲህ በመቶ የሚቆጠሩ የአድራና አባላት ዝርዝር ሊስት አውጥተዋል አንድ ሁለት ሶስት ብለው ባንዳናቸው እነዚህ ወቀዋቸው እየተባለ በየወጡ በየምርጫ ጣቢያ በየወረዳው በሚያደርጉት ስብሰባ ለህዝቡ ይነበባል እገሌ የተባለ እነዚህ የአድራና ባንዳ የባንዳ ዘር ናቸው የባንዳ ድርጅት ናቸው አባላት ናቸው እነዚህ ተከታተሏቸው አንድ ነገር ስታዩ ደግሞ ግደሏቸው የሚለው ነው አሁን ያስተላልፉ ያሉ የትደምፋ አባላትም እንደዚህ ዝርዝር ሰዎች ወጥቶ የብልጽግና አባላትም የሚባሉ የሌሎችም አባላት በአጠቃላይ የትፒኤልኤፍ ጠላቶች ናቸው የሚባሉ ድርጅቶች አባላት በትግራይ ውስጥ ስም ዝርዝራቸው እየወጣ በየምርጫ ጣቢያው በየስብሰባው በሚያደርጉት የካድሬም የምናምን ስብሰባ እነዚህ ልክ ደርግ ለቀይ ሽብር በየቀበሌው ዝርዝር ያወጣ ነበር ገሌ ያኔ ያወጣ ነበር ይባላል እና አሁንም በትግራይ ደርግ ከፈጸመው የቀይ ሽብር ስራ ተግባር የባሰ ነው እየተካሄደ ያለው ስለዚህ ፌደሬሽን ያወጣው ውሳኔ እኔ በቃ አይደለም ብዬ ነው ማምነው ከምርጫ በላይ ሰው የሞተ ነው ምርጫማ ከነገ ወዲያ ወይም ይስተላልፋል ወይም ይደረግ ይችላል መተኪያ የሌለው ህይወት ግን እየጠፋ ነው ስለዚህ ለምንድነው የትግራይ ህዝብ ሰው የሞተ ነው የተባለ ለምንድነው ፌደሬሽኑም ይሁን ፓርላማም ይሁን ፌደራል መንግስቱም ይሁን ለምንድነው ይሄንን ችላ የተባለው እንደው አቶ በላይ ሰሞኑንም የዋት አንድ ባለስልጣናት የሚሰጡትን እየሰማን ነው የትግራይ ህዝብ እንደውም መብቱን እየተጠቀመ ነው የትግራይ ህዝብ ፍላጎት ነው ያስፈጸመን ያለ ነው ምርጫ በየ5 አመቱ ማካሄድ የገመንግስቱ መብት ነው ይሄን ደግሞ የትግራይ ህዝብ ላፍታም ቢሆን አሳልፎ አይሰጥም ስለዚህ የትግራይ ህዝብ ፍላጎት ነው ያስፈጸመን ያለ ነው ይላሉ አሁን እርሱ የሚሉ ደግሞ የትግራይ ህዝብ ስቃይ ላይ ነው እንዴት ያዩት እስቲ በጣም አስጠንቂ አከር የሆነው ምን መሰለ يتقرأي هذب رأسه لتتأيك أو تكلال له مياوك أو مالتنه تتألف كددبيت بسابة قبطة بيت من قسطن كتكوتات تربوها لا يتقرأي هذب يانينو يتوو مشون هنفت سمهال يتقرأي هذب كددبيت بيت من قسطن كأسقبابوها لا يتقرأي هذب بكا سنتقال لا يتقونات تنال كذبوها لا سلتقرأي هذب آياقبانم بلونو لألفوت خيا ثلاثة عمدات بترسلت أنا كون أديسابا كنت ألاقي كتش بلو تقرأي هذب رساتهون علاماتهن نتاكاتهون يتعقل بتن علامن بوليسي كانت قاعد إنيا ترست يالبلان بلتنا ليه تبالنو تبليف بنيادة منا بنيادة جوش ينقدنو ما تقرأي هذب سمنا بتقرأي هذب دم ينقدنو أديسابا هنونو ينقدر يالو بلو هذبو سيجون برد كقرب درس كهولت عمت بفيت مالتني يعني النسو عبدالشعبا قوش بلو بيتاكو سيشارو حابتاكو سياكابتو نو ينبرو سلو تقرأي قداي هي راسن بيموسن قداي بينت عنت قداي منها من تارستو اندهم درجتو تبيلف كدرجت ودا بدون كبودون ودا بيتسواوي درجت نيهونو ينسوهاتنا ينملس بيتسووش درجت تولونو اند عند يبيزنس تقوامنو ميتايو تبيلف لألفوت هاي عمتات سلطان كتكوناتو بوهلا اهون كاديسابا تدفترو بهزب عمت تدفترو ودا مكالي كهدو بوهلا منالو بقا مطبوه يتلمدو مالتو مطبوه እንደዚህ አማራ ሊበላ ነው አብይ ሊበላ ነው አምናምን ሊበላ ነው ብለው ነው አሁን እንትን ይያሉ ያሉት ህዝቡ ያውቃል የተሸነፉ መሆናቸው የተባረሩ መሆናቸው ህዝቡ በደንብ ነው የሚያውቀው ግን እነሱ ምንድነው ያሉት በቃ የትግራይ ህዝብ መድህን መስለው እኛንን የምናድንህ የቀጥቅጠን ልጆችንን እኛንን ምናምን ይያሉ እንግዲህ ድራማ እየሰሩ ነው በትፒኤልኤፍ ታሪክ ግን ህወሓት የትግራይ ህዝብ ነጻነት የትግራይ ህዝብ ራስ በራስ የመወሰን እድል ያጎናጽፍ ቀርቶ ብዙ ጊዜ ነው የትግራይ ህዝብን የከዳው ፈጽሞ የትግራይ ህዝብ ለዓላዊ ጥቅም ለዓላዊ ክብር ህወሓት ከመክዳት በስተቀር ፈጽሞ ተግባራዊ አድርጎ አያውቅም ከኤርትራ ጋር በተያያዘ ከ98 ጀምሮ እስከ 99 የተደረገው ደማዊ ጦርነት 17 የትጥቅ ትግል ከተሰዋው በላይ በኤርትራ ዳግም ጦርነት የተሰዋው ህዝብ ነው የሚበዛው በአጠቃላይ ከሁለቱ ወደ 100 ሺህ አካባቢ ሰው ነው የተሰዋ ያኔ እንግዲህ በማን ተልከችነት ነው በማን ከሄደት ነው የተፈጸመው የሚለው ትፒኤልኤፍ እንኳን የትግራይ ህዝብ መድህን ሊሆን ቀርቶ በሐላፍነት ሊጠየቅ የሚገባው የነበረ ድርጅት ነው ያኔ ግን ጠያቂ የለም ማና ለየት ጠይቃለ አቶ በላይ አሁን እንግዲህ ይሄ ሁሉ 27 አመት በኢትዮጵያ ማከላዊ መንግስት ላይ ፈላጭ ቆራጭ ሆኖ የሰነበተ ድርጅት ነው ህወሓት ከዛ በፊት ደግሞ በ17 አመቱ የትጥቅ ትግል የትግራይ ህዝብ በሚገባ ከህወሓት ጋር ያለው ነገር ይረዳዋል እናንተም እንደምትሉት ብዙዎቹ የትግራይ ተወላጆች እንደሚገልጹትም ህወሓት በትግራይ ብቸኛ የትግራይ ህዝብ ሌላ አማራጭ እንደሌለው አድርጎ የሚያስብና እንደዛም አድርጎ እርምጃ እየወሰደ እንዳለ በቅርቡም ባልስልጣናቱ ሲና ገሩ ሰምተናል ስለዚህ የነገው ምርጫ ትርጉሙ ምንድነው ታዲያ እኔ ብቻ ነኝ ካለ የትግራይ ህዝብ አዳኝ እኔ ብቻ ነኝ የሚል አቋም ካለው ምርጫ ለምን አስፈልገ የሚል ነገር ይነሳልና የነገው ምርጫ ለትግራይ ህዝብ ትርጉሙ ምንድነው ምንም ትርጉም የለውም ትርጉም የሌለው መሆኑ እንደነገረ ትግራይ ከሌሎች 86 ብሔረሰቦች የተለየ ህዝብ አይደለም ሌሎቹ የ86 ብሔረሰቦች ምርጫው ይራዘም ተብሎ ኦሬዲ ህጉ ዲክሌር ተደርጓል ሌሎቹ እንግዲህ ምርጫ አያካሂዱ ትፒኤልኤፍ ግን ምንድነው ያደረጉ እነዚህ ህወሓት መሪዎች ምርጫው የህልውና ጉዳይ ነው የሞት ሽረት ጉዳይ ነው ምንድነው የሞት ሽረት የሚሆነው በምን መለኪያ ነው የትግራይ ህዝብ ዛሬ ጳጉሜን ላይ ምርጫ ካላካሄደ ከጉራጌ የተለየ ችግር ምንድነው የሚደርስበት ኮላይታ ከሶማሊ ከአፋር ከሌሎች ብሔረሰቦች ከሌሎች 86 ብሔረሰቦች በተለየ ችግር የሚደርስበት ምንድነው ትፒኤልኤፍ ተመረጠ አልተመረጠ ለትግራይ ህዝብ የሚመጣው አዲስ ነገር ምንድነው ከመግደል በስተቀር ከግድያ በስተቀር ከአፈና በስተቀር ከመስከረም አንድ የሚመጣው ምንድነው ምንም የሚመጣ ነገር የለም ስለዚህ بتقرأي اللي تكهده على أمريكا كهولة عامات بوهلا تكهده كعمش عامات بوهلا تكهده زارية تكهده ويمكن دورية تكهده تبيلف خلاص قراج تبيلف عم بعدنا نو تبيلف شو بالله سرعة تبيلف النبي يرجع فجي يبسط يتبيلف سرعة بومبر لايس كادرس زت أنجزي أمريكا بتكهد منم يتفهم يهلو تأمتها ምክንያቱም አሁን ምርጫ ያካሄዱ ያሉት ለትግራይ ህዝብ ህልውና ወሳኝ ሆኖ ሳይሆን እነሱ አሁን እንግዲህ አማራ መጣብህ ገሌ መጣብህ አብያ መጣብህ ትወረር ነው ምናምን ነው ብለው ህዝቡን አስደንግጠው ህዝቡ በስጋት ላይ ያለ ዛሬ ካልመረጠን ህዝቡ ፋታ ካገኘ ህዝቡ ግዜ ካገኘ በእኛ ላይ ይነሳል እንደውም ከማዕከላዊ መንግስት በላይ ህወሓት የሚፈራው ለትግራይ ህዝብ ነው ለምን ህዝቡ ግዜ ከሰጠ ነው ህዝቡ ፋታ ካገኘ በእኛ ላይ ይነሳል ስለዚህ ዛሬ አስፈራርተን አስደንግጠን ይያለ አጣብቀኝ ውስጥ አስገብተነው ይያለ ዛሬ ነው የሚመርጠን ከዋለ ካደረግን ይሸራረፋል ህዝቡ ወዳጅና ጠላቱን ያውቃል ተቃዋሚ ድርጅቶቹም ይጠነክራሉ ማዕከላዊ መንግስትም ይጠነክራል ስለዚህ ሁሉም ከጠነከረ በኋላ በኢትዮጵያ ውስጥ መረጋጋት ተፈጠረ እኛ ከትግራይ ህዝብ ለይተው ሊሞቱን ይችላሉ ህዝብ ትግራይም ሊተፋን ይችላል ከዋለ ካደረ ስለዚህ ዛሬ ህዝቡን አስደንግጠን በእጃችን ውስጥ ያለ ዛሬ ያሁኑ ሞመንተም ካለፈ ስለማናገኝ ዛሬ በሆይ ሆይታ ዛሬ ችግር በበዛበት ጊዜ ያው ባቋራጭ ተመርጠናል ብለን የ5 አመቱን የስልጣናችንን ዋስትና ለማግኘት ብለው ነው በእኔ አመለካከት ግን ይሄ በምንም ዋስትናም ለትግራይ ህዝብም ዋስትናም ሊሆን አይችልም ምርጫም ሊባል አይችልም ባልኩት በፊት ማለት ነው አቶ በላይ ድነው አሁን መደረግ ያለበት እንግዲህ የፌዴሬሽን ምክር ቤት በዚህ በጳጉሜ 4ቱ ምርጫ መንግስት መመስረት አይቻልም ህገወጥ ስለሆነ ስለዚህ የትግራይ ክልላዊ መንግስት በዚህ በሚመረጠው ምርጫ ህጋዊ አይሆንም ቅቡልነት አይኖርም የሚል ውሳኔ አስተላልፏል የትግራይ ህዝብ እንዳይጎዳ ግጭት እንዳይፈጠር ከፍተኛ ጥንቃቄ መደረግ አለበት በሚል ከዛ ያለፈው ውሳኔም አላጸደቀም ፌዴሬሽን ምክር ቤቱ የፌዴራል መንግስቱ ጣልቃ ገብቶ የኃይል ምርምጃ ጭምር መውሰድ እንደሌለበት ነው እንግዲህ በውሳኔው የተረዳነውና ስለዚህ ግጭት አይኖርም ግን ከዛ በመለስ ምርጫውን ህጋዊነት ማሳጣት በሚል ውሳኔ አስተላልፏል ስለዚህ የትግራይ ህዝብ ምንድነው ማድረግ ያለበት አሁን ህጋዊ ያልሆነ መንግስት ነው የሚመሰረተው ስለዚህ ምንድነው ከዛ በኋላ መደረግ ያለበት አይውል እንግዲህ እኔ የትግራይ ህዝብ አያውቅም ዝም ብሎ ጉዳና ምናምኑ አያውቅም የሚል እምነት የለኝም ህዝቡ ይረዳዋል ግን የታፈነ ስለሆነ ነው አንድ ለ5 የተደራጀ ህዝብ ውስጡ ሌላ ቢሆንም የግድ አሁን እኮ ካርድ እኮ እንደተባለው እንደሰማ ነው ካርድ ያልተቀበለ ባንዳ ነው የሚል መፈክር ነው በየጣቢያው የተሰራጨው ከዛ ባንዳ እንዳይባል ህዝቡ በነቂስ ወጥቶ በቃ ልክ እንደ ዘመቻ ባንድ ጊዜ ውጣ ተብሎ ነው ምክንያቱም ከቀረ የሚደርስበት ነገር ያውቃልና ህዝቡ ተገዶ ነው እንጂ ወዶ አይደለም አሁን እየመረጠ ያለው አሁን እናንተ ሌላውም የኢትዮጵያ ህዝብ ስካውን ድረስ ምናልባት ያልተረዳው ብለን እናስበውኛ በስታዲየም ዳንኬራ የሚመቱ በየምርጫ ጣቢያው በየከተማ በየወረዳው የሚወጣው እኮ አንዱ ተገደ ነው ሁለተኛው ደግሞ የካድሬ ልጅ የካድሬ ቤተሰብ ምናምን ተሰባስቦ ከሞተሽ በላይ ትግራይ ውስጥ አለ ግማሽ ቢሊዮንም እንበለው እነዚህ ናቸው እነዚህ ሰላማዊ ሰልፍ ሲባል እነሱ ፊት ይሰለፋሉ ምርጫ ሲባል እነሱ ፊት ይሰለፋሉ ገበሬ መስለው ይወጣሉ የከተማ ነዋሪ መስለው ልብሳቸው ቀይረው መለያቸውን ቀይረው ይወጣሉ ስለዚህ ህዝቡ ፊት ለፊት ያያያለው እንግዲህ ካድሬዎች ናቸው የካድሬና የካድሬ ንክክ ያለው በሙሉ ነው አደባባይ ይወጣ ሆያለ የምንሰማው እንጂ አንድ ለ5 ተደራቆ በሰፍትኔት ወይም ደግሞ በውጭ እርዳታ ከ60% በላይ በትግራይ ውስጥ በውጭ እርዳታ በሰፍትኔት በሚባለው የእርዳታ ፕሮጀክት ነው የሚኖረው ስለዚህ ያቺ ጥሬውን እንዳትቀረው እርዳታ እንዳይቀር እንዳይታሰር ባንዳ እንዳይባል የፈራ ነው አሁን مركان جهده ያለው እንጂ የዘመቻ ጉዳይ ነው ይሄ የመነቃቃት ጉዳይ አይደለም ውጣ ዘመቻ ነው ዝንታ ውጣ መከተ ነው እየተባለ ነው ይወጣ ያለውና ለትግራይ ህዝብ ይሄ ምርጫ ምንም ለውጥ እንደማያመጣለት ያውቃል እኛም እናውቃለን ግን ያሁን የትግራይ ህዝብ ምን ማድረግ አለበት ለሚለው የትግራይ ህዝብ ይሄ ህወሓት በተለይም የህወሓት መሪዎች አጥፍቶ ለመጥፋት ብለው ነው ያመረጡት ስለዚህ የትግራይ ህዝብ ራሱን ማዳን ያልቻለው ራሱን ማዳን የማይችል በሬት ዓለም በፖለቲካ በሁሉም መንገድ የተሸነፈ ድርጅት በፍጹም ለትግራይ ህዝብ የነገ ተስፋ መሆን አይችልም ለማዳንም አይችልም የትግራይ ህዝብ ጥቅምም ማስጠበቅ አይችልም ከቀን ወደ ቀን እየከረረ እየጠበበ ነው ይሄደ ያለው እንጂ ወደ ቁልቁለት ነው ይሄደ ያለው ፒኤልኤፍ እንጂ በፍጹም የድገት አጣል ሆነ አይችልም ስለዚህ የትግራይ ህዝብ ይሄንን አውቆ አንድ የጦርነት ሰለባ እንዳይሆን በጉያ ውስጥ ያሉት ሌቦች በጉያ ውስጥ ያሉት የበሰበሱ መሪዎች በቃኝ ማለት ይኖርበታል ወይም ደግሞ ገለል ብሉ እናንተ እንዳታስመቱን እናንተ ከኢትዮጵያ ህዝብ ጋር እንዳታጣቀሩን እናንተ ከኢትዮጵያ ህዝብ ጋር እንዳታጣሉን ያለፈው ይበቃል ኤርትራ ህዝብ አጣልታችሁ ሌሎቹ ብሔረሰቦችን አጣልታችሁ ያልበላን በልተዋል ይያላችሁ ያለማን ለምተዋል ይያላችሁ ይዋሻችሁ ሌሎች ብሔረሰቦች ሌሎች ኢትዮጵያውያን ወንድሞቻችን በእኛ ላይ ጥርጣሬን እንዲኖራቸው አድርጋቸዋል ስለዚህ በቃ ይበቃቸዋል እኛ ሰላም ነው የምንወደው እኛ ኢትዮጵያውያን ነን በኢትዮጵያ ሰላም ከሌለ እኛም ሰላም አናገኝም በትግራይ ውስጥ ሰላም ከሌለ በኢትዮጵያ ውስጥም ሰላም አይኖርም ስለዚህ ትግራይ የዲሞክራሲ የልማት የፍትህ የነጻነት የሰላም ተምሳሌት ነው መሆን ያለባት እንጂ የጦርነት ተምሳሌት እሳት ለቋሽ ጦርነት አቀጣጣይ የካዲ መሪዎች መደበቂያ ተብላ በሌሎች ብሔረሰቦች መሰየም የለባትም ይሄ ከስረ መሰረቱ መቀየር አለበት ብሎ ህዝቡ ራሱ የራሱን ታሪክ የራሱን ህልውና የራሱን ጀግንነት የራሱን ወርቃማ ታሪክ ማደስ መቻል አለበት ቲፒኤልኤፍ ስካለ ድረስ ግን ጦርነት አይቀርም መሰደድ አይቀርም ረሃብ አይቀርም ያው እርስ በርስ መናቆር አይቀርም ወደደም ቀላም የትግራይ ህዝብ በቆም እስር ነው የሚኖረው ሰሜን ኮሪያን ያህል ማለት ነው ስለዚህ ከዚህ ሰብሮ ለመውጣት የትግራይ ህዝብ በተለይ የትግራይ ኤሊቶች በተለይ ምሁራኑ ወጣቱ የአሮጌ ፍርዓት ተንከባካቢ መሆን የለበትም ትጥለፍማ ወደድንም ተንከባከብ ነው አልተንከባከብ ነው በራሱ ተፈጥሮ በራሱ ሂደት አክትመዋል በስብሰዋል አልተቀበረም እንጂ ሞተዋል ስለዚህ የሞተሬሽን ከማባባልና ከማስተናገድ ከመንከባከብ ይልቅ ወጣቱና ምሁሩ ፈንቅሎ መውጣት አለበት ብዬ ነው መመክረው ለትግራይ ህዝብ አቶ በላይ ገሰሰ እንግዲህ ተቀረው የኢትዮጵያ ህዝብም የትግራይ ህዝብ ነፃ እንዲሆን ይፈልጋል ምንም እንኳን ህወሓት ከኢትዮጵያ ጫንቃ ላይ ቢነሳም አሁንም ድረስ በትግራይ ህዝብ ላይ ግን የህወሓት ሙሉ በሙሉ የማፈናቀሙን ትግራይ ህዝብ ላይ እንዳደረገ እንረዳለንና እንደው ፌደራል መንግስትም ሆነ ሌላው አካላት ምንድነው ማድረግ ያለባቸው ለማከላይ መንግስት ለፓርላማና ፌደሬሽን ማስተላልፎ መልእክት ወይም ደግሞ ማድረግ አለበት በየማም ነው አንድ በትግራይ ህዝብ ላይ ያላቸው አቋም ያዝለቀቅ መሆን የለበትም ለቲፒኤልኤፍ ማውገዝ ማለት ለቲፒኤልኤፍ አሸባሪ ድርጅት ነው ማለት ለቲፒኤልኤፍ ህገወጥ ድርጅት ነው ማለት ለትግራይ ህዝብ ስድብ አይደለም ለትግራይ ህዝብ ለነጻ የሚያወጣ ነው ስለዚህ እኛ በተለይ ደግሞ ቲፒኤልኤፍን የሚቃወሙ ድርጅቶችም ትንሽ ቅሬታ ያላቸው ምንድነው የፌደሬሽንም ይሁን የማከላይ መንግስትም ይሁን የሌሎችም ቢሆን በየጊዜው ይለዋወጣል ዛሬ አንድ ነገር ይባላል ነገ ደግሞ ሌላ ይባላል ዛሬ ስለ ጦርነት ይነገራል በማግስት ደግሞ ለደብረጽዮን ደግፉ እንደዚህ እናረጋለን ምናምን ይባላል እንደገና ፌደሬሽንም ጉዳዩ ያተኮረው እንደው ስለ ወልቃይት ስለ ራያ ምናምን ነው እንጂ በዋናው 10 ሚሊዮን የትግራይ ህዝብ በፍጹም ህዝባችን ነው ቲፒኤልኤፍ ፈለጋችሁ ማድረግ ትችላላችሁ ህዝባችን ግን እንዳትነኩ ይሄ ቀይ قاي مسمر نو بلوغين አዋጅ ማውጣት አለበት አንድ ሰው መሞት የለበትም አንድ ሰው መታሰር የለበትም ክልሎች አንድ ዜጋ የመግደል የማሳደድ የመሰወር መብት የላቸውም ተብሎ አስቸኳይ አዋጅ ማውጣት አለበት የሚል እምነት ነው ያለኝ ስለዚህ ይሄ ያዝለቀቅ አንዴ ጠንከር ብሎ አንድ መግለጫ ይወጣል ሌላ ጊዜ ደግሞ ያንን የሚያላላ መግለጫ ይወጣል እንደዛ እየተባለ ቲፒኤልኤፍ ልቡን ተሰማው አሁንማ በቃ አስፈራሪያ አለ ወታደር አለኝ ይያለ ምናምን ይያለ ፈርተዋል ደንግጠዋል አቅም ስለሌላቸው እንጂ ለትግራይ ህዝብ ሳስተው አይደለም 10 ጊዜ እንደውም ለትግራይ ህዝብ እንዳይጎዳ ብለን ነው ምናምን ሲባል ውሸት ነው አቅም ስለሌላቸው ሁኔታውን እንትን ስለሌላቸው ስላሸነፍናቸው ነው እንጂ አቅም ቢኖራቸው ኖሮ እስካሁን ድረስ ሊቆዩ አይችሉም እየተባለ ነው እየተነገረ ያለው በትግራይ ውስጥ ስለዚህ መንግስት መምሰል አለበት ፓርላማ መምሰል አለበት ፌዴሬሽን መምሰል አለበት ፌዴሬሽን የሞቶ ሚሊዮን ህዝብ ኃላፊነት አለው ማዕከላዊ መንግስት የሞቶ ሚሊዮን ህዝብ ኢትዮጵያ ህዝብ ኃላፊነት አለው ፓርላማ የሞቶ ሚሊዮን ህዝብ ኃላፊነት አላቸው ስለዚህ ትግራይም እዛውስጥ ማድርጌ ማለት ነው ስለዚህ አንድ ዜጋ ህይወት በከንቱ በተለይ ደግሞ ታውቃላችሁ ሁላችሁም ሚዲያዎችም ቢሆን አልፎ አንዳንድ ነገር ሲፈጠር መግለጫ ሲወጣ ብቻ ነው መታሰላልፉ እንጂ የትግራይ ህዝብ በፍጹም ከትፒኤልኤፍ የጅብ መንጋጋ አላቀን ነፃ ማውጣት አለብን ህዝባችን ነው ብላችሁ ከልብ ማለት ነው የአማራ ህዝብ ህዝባችን ነው የኦሮሞ ህዝብ የአፋር ህዝብ የሶማሌ ህዝብ የትግራይ ህዝብም ህዝባችን ነው የትግራይ ህዝብ ሲነካ ያመናል የሚልም በሁሉም ኢትዮጵያዊ መደመጥ አለበት እነሱ ትግርኛ ተናጋሪም ለብቻውን አፍነው ስለያዙ ትግራይ ከሌላ ህዝብ ጋር አጣልተናል የትግራይ ተወላጆች ከሌሎች ብሔረሰቦች አጣልተናቸዋል ስለዚህ ረዳት የላቸውም የፈለግነው ብናደርገው የትግራይ ተወላጅ ረዳት የለውም ሌላው ኢትዮጵያዊ የየራሱ ችግር ነው የሚያነሳው እንጂ ስለ ትግራይ ችግር ለማንሳት ጊዜም የለውም አቅምም የለውም ይያሉ ነው እኛ የትግራይ ተወላጆች አቤት የምንልበት ቦታ አጥተን ይሁንና አባሎቻችን ህዝባችን የተለየ አመለካከት ስለያዙ ብቻ የአብይ ደጋፊዎች የብልጽግና ደጋፊዎች የማዕከላዊ መንግስት ደጋፊዎች እየተባሉ ባንዳ እየተባሉ ነው ራሱ ባንዳ የሚለው ቃል መልኩን እየሳተ ነው ይሄ ነው ለማለት የምችለው በጣም አመሰግናለሁ አቶ በላይ ገሰሰ የአረና የውጭ ድጋፍ ኮሚቴ የህዝብ ግንኙነት ክፍል በጣም ነው